ሰላም ለናንቲ ሆን የ90 የጸሎት ቀናት ለልጆቻችን ተካፋዮች ዛሬ ቀኑ ኦገስት 12 2020 ነው። የሰማና አንደኛውን ቀና አገልግሎታችንን ይሽ የመጣሁት እህታችሁ ነኝ ዘነበች ታዬ ከሚኒሶታ። የዛሬው ርዕሳችን በፍርድ ወንበር ፊት ይሆናል። የመግቢያ ጥቅስ የተወሰደው ከመዝሙር 130 3 እና 4 ላይ ነው። በመጀመሪያ እንጸልይ። ያለህና የነበርክ ለዘላለም የምትኖር አባታችንና አምላካችን ሆይ በዚህ ሰዓት ደግሞ በፊትህ መተናል። ታስተምረን ዘንድ ቅዱስ መንፈስህ በመካከላችን ሆኖ እንዲመራን እንማጸናሃለን። እኔ እንደካማ ልጅህን አላዋቂ ሆንኩትን አንተ በመጠቀም ጌታ ሆይ እኔን ባርከህ ህዝብህንም እንድትባርክ መስማት በሚያስ የሚያስፈልገን ጌታ ሆይ እያንዳንዳችን እንድንሰማ በሰማንበት ጌታ ሆይ ተለውጠን አንተን መምሰል እንድንችል አንተን መስል ሌሎችን ደግሞ ወደ አንተ ለማምጣት የቆምን ልጆች እንድንሆን እንድትረዳን ለምንሃለን። አለማመናችንን እንርዳ። ጊዜውና ሰዓቱን አንተ ተረከብ። ጌታ ሆይ በመካከላችን ተገኝተህ አስተምረን። ቅዱስ መንፈስህ ይምራን። በክርስቶስ ኢየሱስ ያው ልጅ ስም አሜን። የተወሰደው እንግዲህ ጥቅስ በመዝሙር 130 3 እና 4 ላይ ያለው ነው። እግዚአብሔር ሆይ ኃጢያትን ብትቆጣጥር ጌታ ሆይ ማን ሊቆም ይችላል? ነገር ግን በአንተ ዘንድ ይቅርታ አለ። ስለዚህም ልትፈራ ይገባሃል ይላል። እውነት ነው። ማን ሊቆም ይችላል? ይህን ሳስብ አንድ የመጽሐፍ ቅዱስ ታሪክ ወደ ልቤ መጣ። እሱም የዮናስ ታሪክ ነው። ዮናስ 1:1 እና 2 ላይ እግዚአብሔር ዮናስን ክፋቷ በኔ ፊት ወጥቷልና ወደ ታላቂቱ ከተማ ወደ ነነዌ ሄደ በርሷ ላይ ስበክ ሲለው እናያለን። ዮናስ ግን አልታዘዘም። ከዚያ በከፋው ሁኔታ ከእግዚአብሔር ፊት ኮበለለ ይላል ቃሉ። ምሕረቱ የበዛ ጌታ ግን እምቢ ብለን ስንሄድ እንኳ አይተወንም። ለኛና ለሌሎች መልካም ሲል አንዳንዴ በግድም ባርጩሜም ነካ አድርጎ ይመልሰንና ዮናስ በተሳፈረበት መርከብ ላይ ማዕበል እንዲነሳ ሆነ። አረማዊ የሆነው የመርከብ አዛዥ እንኳን አምላክህን ጥራ አለው። ዮናስ ግን ያውቅ ነበር ለምን ይህ እንደሆነ። ከእግዚአብሔር እየሮጠ ነው፣ ግን አላመለጠም። እግዚአብሔር ግን ኃጢአትን አይቆጣጠርም። ቢሆን ኖሮ ማን ይቆም ነበር? ለዚህ በዚያ በመርከብ ውስጥ ያሉ ሰዎች ሁሉ ምን እናደርግ ተባባሉ። ይህንማ እጣ እንጣጣል ተብለው እጣ ሲጣል እጣው እሱ ላይ ወደቀ። አሁን ደግሞ ይህን ደግሞ ምን እናደርጋለን ሲሉ በቃ ወደ ባህሩ ጣሉኝ አለ እሱ ራሱ። ከዛ ወደ ባህሩ ተጥሎ ያ የተዘጋጀው ትልቅ አሳ ዋጠው። ከዚያ በአሳው ሆድ ውስጥ ሆኖ ወደ አምላኩ ጮኸ። እግዚአብሔርም ሰማው። ከዚያ አሳ አፍ እንዲወጣ እንዲተፋው አደረገ። ከዛ በኋላ እንግዲህ እግዚአብሔር ደግሞ እንደገና ያንኑ መልእክት ሰጠው። ሂድና ተናገር። አሁን ታዘዘና ሄዶ መሰከረ። የነነዌ ሕዝብና ንጉሥ ከትንሽ እስከ ትልቅ ይላል ጾመው ንስሐ ገቡ፣ ከክፉ መንገዳቸውም ተመለሱ። ይህንን ባየ ጊዜ እግዚአብሔር ራራላቸውና ጥፋትን በእነርሱ ላይ አላደረገም። ይህንን ለእኛም የሚያደርግልን ነው። እግዚአብሔር ምሕረቱ እንደዚህ ነው። ወደ እሱ የመጡትን ወደ ውጭ አይሰድም። ዮናስ ግን ይህንን ሲያይ ተቆጣ። በዚህ ታሪክ እንኳ እግዚአብሔር ምሕረቱን ለነነዌም ለዮናስም ሲያደርግ እንመለከታለን። ኃጢአታችንን እየተከታተለና እየቀጣ ብቻ ቢያልፍ
ማን ሊደን ይችላል? ማን ሊኖር ይችል ነበር? በፍርድ ወንበር ፊት ስለመቅረብ ስናስብ ዳዊት በኦሪዮ ሚስት ላይ ያደረገውን በደል እግዚአብሔርን አሳዝኖት ነቢዩ ናታንን ወደ እሱ እንደላከበት በሁለተኛ ሳሙኤል 12 ላይ እናገኛለን። ያለውን ሁኔታ ነቢዩ ናታን በታሪክ መልክ ያቀርብለታል። አንድ ሰው 100 በጎች ነበሩት በማለት ጀምሮ እንግዳ መጣበት። ያንን የመጣበትን እንግዳ በጋርዶ ለማስተናገድ ከመቶ ውስጥ አንዱን ባርድ 99 ይሆንብኛል ብሎ፣ በጎረቤቱ ግን አንዲት በግ ብቻ የነበረው ሰው ነበርና የእሱን በግ ወስዶ አርዶ አቀረበ ብሎ ሲነግረው ዳዊት እጅግ ተቆጣ። ያ ሰው ሞት ይገባዋል፣ ስለ በጊቱም 4 እጥፍ መክፈል አለበት በማለት ፍርድን ሰጠ። ታያላችሁ ለፍርድ ምን ያህል እንደምንቸኩል። በተለይ በሌላ ሰው ላይ ሲሆን ቀላል ነው ለመፍረድ። ከዚያ በኋላ ግን ናታን እንዲህ ይለዋል። በሁለተኛ ሳሙኤል 12 ከ7 ጀምሮ ያለውን ስናነብ፣ ከዚያም ናታን ዳዊትን እንዲህ አለው፣ ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር የሚለው ይህን ነው፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባው፣ ከሳኦልም እጅ ታደግሁ፣ የጌታህን ቤት ሰጠው፣ የጌታህንም ሚስቶች በብብትህ አስታቀፉ፣ የእስራኤልንና የይሁዳን ቤት ሰጠው። ይህ ሁሉ አንሶ ቢሆን ኖሮ ከዚህ በላይ ጨምሬ በሰጠው ነበር። ታዲያ በፊቴ ክፉ ነገር በማድረግ የእግዚአብሔርን ቃል ያቃለልከው ስለምንድን ነው? ኬጢያዊውን ኦርዮን በሰይፍ መታ፣ ሚስት እንድትሆንህም ሚስቱን ወሰድሃት፣ እርሱንም በአሞናውያን ሰይፍ ገደልኸው። ስለዚህ ሰይፍ ለዘላለም ከቤትህ አይርቅም። እኔን አቃለኸኛል፣ ሚስት እንድትሆንህም የኬጣዊውን የኦርዮንን ሚስት ወስዳታልና። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከራስ ቤት ክፉ ነገር አመጣብሃለሁ ይለዋል። ከዛ አንተ ይህን በስውር አድርገኸዋል፣ እኔ ግን ይህንኑ ነገር በቀን ብርሃን በእስራኤል ሁሉ ፊት እገልጠዋለሁ። ከዚያም ዳዊት ለናታን እግዚአብሔርን በጣም በድያለሁ አለ። ዳዊት በዚህ በደል በጣም ተጸጸተ፣ አዘነ። እንዲያውም መዝሙር 51ንም በዚህ ኃጢአት ኑዛዜ የጻፈው፣ እንደ ቸርነት መጠን ምሕረት አድርግልኝ፣ እንደ ርኅራሄም ብዛት መተላለፌን ደምስስ ነው ያለው በመዝሙር 53:1 ላይ። እግዚአብሔር ኃጢአትን አስወግዶልሃል የሚል መልስ ነው የተሰጠው። ዳዊት ስላለፈው ንስሐ ብቻ ሳይሆን በመዝሙር 52:10 ላይም ንጹህ ልብ ፍጠርልኝ፣ ቀና የሆነውንም መንፈስ በውስጤ አድስ በማለት ነው የጠየቀው። ያለፈውን ብቻ ሳይሆን ከአሁን በኋላም ደግሞ ቀና የሆነ መንፈስ በውስጤ ያደርግልኝ በማለት። ወደ ትክክለኛ የፍርድ ወንበር ስንመጣ ፍትህ ይገኛል፣ ምህረት ይኖራል። በዚህ አይነት በምህረት ስለተፈረደላት ሴት በዮሐንስ 8 ላይ ደግሞ እናገኛለን። ይህችን ሴት በምንዝር ይዘናታል በማለት ወደ ኢየሱስ አመጧት። ይህንን ክስ ይዘው ወደ ኢየሱስ የመጡት ሰዎች እርሱን በመልሱ አጥምደው ሊይዙት ነበር እንጂ ሴትየዋን ለመክሰስ አልነበረም። ሴትየዋን በነጻ ቢለቃት በሙሴ ሕግ ትወገር የሚለውን ያንን ሕግ ሻረ ብለው ሊከሱት፣ ካለበለዚያም ደግሞ ተወግራ ትሙት ደግሞ ቢል በሮማውያን ስልጣን ውስጥ ገብቶ ፈረደባት ሊሉት፣ በምንዝር የተያዘች ሴት እያሉ እየገፈታተሩ መጣች። በህዝቡም ፊት አቆሟት። ሁሉም በመገረም እየተጠባበቁ ሳለ መምህር ሆይ ይህች ሴት ስታመነዝር ተያዘች፣ ሙሴም እንደዚች ያሉ ሴቶችን በድንጋይ እንዲወገሩ በህጉ አዞናል፣ አንተስ ምን ትላለህ አሉት። ኢየሱስም የክሳቸውን መሰረት ያውቀው ነበር። ሆኖም እርሱ ግን ሲያይ የነበረው በእነርሱ ውስጥ የነበረውን ጭካኔ፣ ክፋት፣ ጥላቻ ነበር። ከዚያም ደግሞ ወደ እርሷን ዞር ብሎ ሲያይ የእሷን ሀፍረት፣ ፍርሃቷን፣ መርበድበዷን እና የይቅርታ በይቅርታ መምጣቷን ያችን ሴት ነበር እሱ ደግሞ ሲያይ ነበረው። ኢየሱስ ግን እነሱን ትቶ ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመር። እነሱም መልስ ስላልተሰጣቸው
መልሱን እንዲሰጣቸው እየወተወቱት ሳለ ቀና ብሎ ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ወርውርባት አላቸው። ከዛ በኋላ ወደ መሬት ጎንበስ ብሎ በመሬት ላይ መጽሐፉን ቀጠለ። ይህን እንደሰሙ ከሽማግሌ ጀምሮ አንድ በአንድ እየወጡ ሄዱ። ሴትየዋም እዛ እንደቆመች ኢየሱስ ብቻ ቀረ። እርሱም ቀና ብሎ አንቺ ሴት ሰዎቹ የት ሄዱ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድም የለም አለችው። ኢየሱስም እኔም አልፈርድብሽም፣ በይ ሂጂ፣ ከእንግዲህ ግን ኃጢአት አትስሪ አላት። ሲያመጧት ይህንን አይነት ምህረት አገኛለሁ ብላ አልመጣችም። ሂጂ፣ ዳግም ኃጢአት አትስሪ የሚለው ቃል ለእርሷ የምስራች ነበር። በዚህ ጊዜ በኢየሱስ እግር ፊት ወድቃ ኃጢአቷን መናዘዝና ማመስገን በቀር ምን ነገር ሊኖራት ይችላል? ይህ የአዲስ ሕይወት ጅማሬ ነበር። ታዲያ ይቺ ሴት ከዘላለም ሞት ወደ ዘላለም ሕይወት ተሻግራ የተሻለ ሕይወት ኑሪ፣ ደግመሽ ኃጢአት አትስሪ በማለት ስላደፋፈራት የራሱን የፍቅርና የቅድስና ባህሪ አንጸባረቀ። ኢየሱስ ስራው መክሰስና መኮነን ሳይሆን ማፍቀርና ማዳን ነው። ግብዞቹ ፈሪሳውያኖች እዛ የነበሩት ግን ሲያወግዟትና ሊወግሯት የነበረውን ኢየሱስ ግን ሂጂ፣ ከእንግዲህ ግን ኃጢአት አትስሪ አላት። ይህቺ ሴት በፍርድ ወንበር ቀርባለች። በፍርድ ወንበር ፊት ሞት የሚያስከፍል ኃጢአት አድርጋት ያንን ትጠባበቃለች። ያ መካከለኛ የሆነው ግን አብሯት ስለነበር ጣልቃ ገባላት። በእርሱ ሞት እርሷ ነጻ ወጣች። ግን ተመልሰሽ ኃጢአት አትስሪ አላት። በዚህ ሳምንት ያለው ጥናታችን እርሱ ሁሉም ይቻለዋል የሚል ነበር ርዕሱ። ከበሽታ፣ ከሞት፣ ከኃጢአት ሊያድነን የመጣ ሊፈውሰን የሚችለው እርሱ ብቻ እንደሆነ እዚህ ላይ እንመለከታለን። ዓለም ሳይፈጠር የታረደው በግ የደህንነታችን ፕላን በማድረግ መቅደስ እንዲሰሩ እኔም በመካከላቸው አድራለሁ በማለት እግዚአብሔር ሙሴን እንዳዘዘው በዘፍጥረት 25:8-9 ላይ እንመለከታለን። የታዘዘው በሰማይ ያለውን አይነት እኔ እንደማሳይህ እቅድ በዚያ መሰረት ስሩት ነው የተባለው። ይህ መቅደስ በምድር የምድር ካህናት እንዲያገለግሉበት፣ በሰማይ ደግሞ ሊቀ ካህን የሆነው ኢየሱስ ክርስቶስ ያገለግልበታል ማለት ነው። ይህ ምድራዊ አገልግሎት የሚፈጸመው በእንስሳ ደም ነው፣ የሰማዩ ደግሞ በክርስቶስ ደም። በዕብራውያን 9:22 እንደተባለው ደም ሳይፈስ ስርየት የለምና ይህ ደም መፍሰስ ነበረበት ማለት ነው። በሁለቱም አይነት ስርዓት ላይ ለሚሆነው ደህንነት ይህ ምድራዊ አገልግሎት በካህናት በየዕለቱ ሲሆን፣ በተጨማሪም ደግሞ መቅደሱን ለማንጻት በዓመት አንዴ ይከናወናል። በዕብራውያን 9:11 ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆነው በመጣ ጊዜ በሰው እጅ ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ ይላል። ክርስቶስ ኢየሱስ ለኃጢአታችን መስዋዕት ሆኖልን በትንሣኤው ካረገ በኋላ ለእኛ ካህን በመሆን ስራውን ጀመረ። በዕብራውያን 9:14-15 እንደሚለው በአዲሱ ኪዳን አማካይነት ዛሬ ንስሐ ለምንገባው ለእኛ ማለትም እንደዚያች አመንዝራ ሴት ደግሞ በፍርሃትና በመንቀጥቀጥ በንስሐ በፊቱ ስንቀርብና ደግሜ ያንን ኃጢአት ላለመስራት ስፈቅድ ወይም እንደ ዳዊት በድያለሁ ይቅር በለኝ ለሚቀጥለውም ሕይወቴ በአንተ እጅ ይሁን ንጹህ ልብን ፍጠርልኝና በዛ የተስተካከለ የተሻለ ልብ ፍጠርልኝና ልኖር በማለት የምንቀርብ ኃጢአተኞች ሁላችንም በእምነት በክርስቶስ ደም አማካይነት ይቅርታ እንቀበላለን። በሰማያዊ መቅደስ የማንጻቱ ተግባር ለመፈጸም እንዲቻል መዛግብቱ መመርመር ይኖርባቸዋል። ያ እንግዲህ መቅደሱን ለማንጻት ምድራዊ ካህን በዓመት አንዴ ወደ ቅድስተ ቅዱሳን እንደሚገባ፣ በዚያ አኳን ደግሞ ክርስቶስ ይህንን ስራ ዝግጅት ለማድረግ በዳንኤል 8:14 እንደተጻፈው
ወደ ተቀደሰው ሰማያዊ መቅደስ ገባ። በራእይ 22 12 ለእያንዳንዱ እንደ ስራው ይሰጣል የተባለው በዚህ መልኩ መዛግብቱን ይመረምራል። በፍርድ ወንበር ላይ ተቀምጦ ያለው ሊያድነን የተነሳው ክርስቶስ ነው። በማቴዎስ 12 ከ35 እስከ 37 እንደሚናገረው ስላደረግነውና ስለተናገርነው ሳይቀር በፍርድ ወንበር ይቀርባል። ሁሉም በመዝገብ ተጽፏልና ይመረምራል። በስውር ይሁን በግልጽ የተሰራው ኃጢአት ሁሉ ይመረምራል። በኑዛዜና በንስሐ በመመለስ የቀረበብንን ግን በክርስቶስ ደም ይጸዳል። ዛሬ ያንን ምልጃ በማድረግ ላይ ነው። ያን መዝገብ በመመርመር ላይ ነው ያለው። እግዚአብሔር ስራን ሁሉ ለፍርድ ያመጣል። ፍትህም የሆነ ፍርድ ይፈርዳል። የእያንዳንዳችን ስራ ወይም ሀሳብ በእግዚአብሔር ፊት ተመርምሮ ያልፋል። እኛ ዛሬ የምንመክረው እንደሚነገረን በኢሳይያስ 55:7 ላይ እንደተጻፈው ክፉ ሰው መንገዱን በደለኛም ሀሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ምሕረት ያደርግለታልና ወደ አምላካችንም ይመለስ፣ ይቅርታው ብዙ ነውና። ይህንን ይቅርታና ምሕረት ስንለማመድ ለሌሎችም ለመስጠት ደግሞ ብቁ ሆነን እንገኛለን። በእግዚአብሔር ይቅር እንደተባልን ስናውቅ ሌሎችን ይቅር ማለት እንችላለን ማለት ነው። የእግዚአብሔር ቸርነት ወደ ንስሐ እንደሚመራ የእኛም ምሕረትና ፍቅር ወደ ንስሐ እንደሚመራቸው ልንዘነጋ አይገባንም። ወደ ንስሐ የሚያደርስ እንደ እግዚአብሔር ፈቃድ የሆነ ሀዘን እንጂ ከዓለም ለጥፋት የሆነ ሀዘን ውስጥ እንዳይገቡ በዚያ ደግሞ ልንጠነቀቅ፣ ልናቅፋቸውና ልንጸልይ ይገባናል። የመጨረሻው ጥቅሳችን ዮሐንስ 8:36 እንግዲህ ወልድ ነጻ ካወጣችሁ በእውነት ነጻ ትሆናላችሁ። ከዚህ ፍርድ ወንበር ፊት ነጻ የሚያወጣን ወልድ ብቻ ነው። ይህንን ሁሉ ሊያደርግ የሚችለው ጌታ እኔና እናንተን ይጠራናል። ሁላችንም በፍርድ ወንበር ፊት ነን። ኑ ወገኖቼ እንመለስ፣ እርሱም በኃይሉ ይሞላናል። ልጆቻችንና ሌላውን ሁሉ ይዘን ከፍርድ እናምልጥ። ምንም ጊዜ የለንም። በአስቸኳይ ከዚህ እሳት ልንወጣ ይገባናል። ይህን ደግሞ ስል ትዝ ያለኝ ሎጥን ገፍትረው እንዳስወጡት መላእክት፣ ዛሬም ይህ መልእክት ወደ ግራ፣ ወደ ቀኝ፣ ወደ ኋላ፣ ወደፊት እንዳናይ ወደ ፊት ለፊታችን ብቻ እንድንሄድ ይጠራናል። ሁሉም የሚቻለው ጌታ ሁሉን ያደርጋል። እኛ ግን ፈቃዳችንን ለፈቃዱ እንስጥ። እንግዲህ እግዚአብሔር በዚህ ውስጥ ያስተማረኝ ነገር ቢኖር ይህ ነው። በፍርድ ወንበር ፊት ሁላችንም በፍርድ ወንበር ፊት መሆናችንን በማወቅ ለዚህ በተዘጋጀልን ጊዜ ደግሞ በንስሐ በፊቱ እንድንቀርብ ወደ እሱ የመጣውን ደግሞ እንደማይተው ስለተናገረ ያንን ማድረግ እንድንችል ጌታ ይርዳን። ጌታ ይባርካችሁ። እንጸልይ። በላይ በሰማይ ላይ ያለህ አባታችንና አምላካችን ሆይ ስለዚህ ስለሰጠህን ቀን ደግሞ እጅግ አድርገን እናመሰግንሃለን። በሕይወታችን ላይ ይህች ቀን ስለተጨመረችልን፣ ምሕረትህ ስለበዛልን ጌታ ሆይ እስከ ዛሬ አለን። በተለያየ መንገድ እያስተማርከን ወደ ንስሐ እንድንደርስ ስለምትጠራን ጌታ ሆይ ስምህ ይባረክ። በማስተዋልና በጥበብ ይህንን አውቀን ጌታ ሆይ በንስሐ በፊት እንድንቀርብ በንስሐ መመላለስ እንድንችል አይናችንን ሁሌም ወደ አንተ ብቻ እንድናነሳ አንተ እርዳን። ጊዜው መቅረቡም ተነገረን፣ አየን ጌታ ሆይ፣ በሁኔታዎችም ሁሉ እያየን ነው። አምላካችንና አባታችን ሆይ ወደ አንተ መመለስ ወደ አንተ ሊመለስ የተዘጋጀ ልብ እንድትሰጠን ሁሉንም ትተን እንድንመጣ እንደዚያ እንደ ጠፋው ልጅ ጌታ ሆይ ልጅ ለመሆን ሳይሆን አሽከር ልሆን ነው መምጣት መፈልገው እንዳለው በዚያ መንፈስ በዚያ ልብ መምጣት እንድንችል በዚያ ልብ እኛ ስንመጣ ሌሎችንም መጥራት ሌሎችንም የመጣንበትን ቦታ መጋበዝ እንችላለንና አስቀድመን ዛሬ እኛ መምጣት እንድንችል እያንዳንዳችንን ልብ ንካ። አምላኬና አባቴ ሆይ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ እጅግ አድርገን እናመሰግናለን። ይህንን ልታርግ ተዘጋጅተሃልና በጨለማ ውስጥ የሚሄዱትን ወደ ብርሃን እየጠራህ ነውና ስለዚህ ዛሬም ደግሞ ጌታ ሆይ በጨለማ ውስጥ ያለነውን
ልታወጣ የተዘጋጀ እጆቼ የተዘረጉት አባታችን ሆይ እጆቼን ለመያዝ እንድንችል አንተ እርዳን። ያንተን በረከት እንድንለማመድ የፈቀድከውን ያንተን በረከት መለማመድ እንድንችል እባክህን ኃይልና ብርታትህ ከእኛ ጋር ይሆኑ። የኃያላኑን ሁሉ ኃያል የሆንክ አምላክ ነህ። ይህን ሁሉ ማድረግ ይቻልሃል። ለሚቻልህ አምላክ ነገሮቻችን ሁሉ ጌታ ሆይ ሰጠን። በጨለማ ያሉትን ሁሉ ማውጣት ወደምንችልበት እንድንደርስ እኛ ራሳችን ከጨለማ ወጥተን በብርሃን መመላለስ እንድንችል እርዳን። ዛሬም ጌታ ሆይ ጊዜው ቀርቧል፣ በፍርድ ወንበር ፊት ሁሉም እንዳለ እንድናውቅ ከዚህ ፍርድ ወንበር ማምለጥ የምንችለው መካከለኛ ሆኖ በቀረበው በጌታችን በኢየሱስ ክርስቶስ ነውና፣ ጌታ ሆይ አንተን ይዘን በንስሐና በእውነት መንፈስ በመንበርከት በፊትህ መቅረብ እንድንችል ጸጋ ይብዛልን። ውስጣዊ አይኖቻችን ይከፈቱልን። ጸሎታችንን ስለሰማህ እናከብረሃለን። ሕያው ሆኖ ባለውና በሚኖረው ልጅህ በክርስቶስ ኢየሱስ ስም አሜን። በመንገድ ሁሉ ፈተና ሲገጥመ ኢየሱስ አሁን ያያል ይረዳሃል። ስታዘን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥመ ኢየሱስ